እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ዜናውን የማቀርብላችሁ ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በዘመናችን እየታየ ያለውን የክፋትና ጥፋት እርሾ እንዲወገድ ሁላችንም ዓላማ አድርገን ልንሰራበት ይገባል ሲሉ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ገለጹ። ሰላም አምባይ ሚያዝያ 28 ቀን 2016 ዓመተ ምህረት በየዓመቱ የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ በጽርሐ ተዋሕዶ አዳራሽ የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንኳን አደረሶ መርሃ ግብር መከናወኑ ይታወሳል። በዕለቱ መላው አብያተ ክርስቲያናትን በመወከል ቅዱስነታቸውን እንኳን አደረሶት በማለት ንግግር ያደረጉት ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በዘመናችን እየታየ ያለውን የክፋትና ጥፋት እርሾ እንዲወገድ ሁላችንን ዓላማ አድርገን ልንሰራበት እንደሚገባ አባታዊ መልእክት አስተላልፈዋል። የክፋትን እርሾ፣ የምንዝርና እርሾ፣ የደካማነት እርሾ፣ የጥላቻ እርሾ፣ የግብግብ የክርክር እርሾ አላስፈላጊ ሆነው ስንቱን ስዘረዝረዋል። ይሄ እንዲወገድ የሁላችን ዓላማ መሆኑን በተለያዩ ጊዜያት በምናደርጋቸው ንግግሮች፣ በምናስተላልፋቸው መልእክቶች፣ በምናስተምራቸው ትምህርቶች ሁሉ አድርቀን እየተነጋገር ነው። መነጋገሩ ብቻ ግን ትርጉም ያመጣል ብዬ አላስብም። ድርሻችንን ወስደን በኃላፊነት ስንወጣ እነሆ የዚያ ጊዜ ሕይወት የሰጣቸው በሕይወት እንዲኖሩ እናደርጋለን። እንዲሁም ያለንበት ወቅት ቅድስት ቤተክርስቲያን በብዛት እየተፈተነች ያለችበት መሆኑን ይታወቃል። በዚህ ዘመን ምእመናን ከእምነታቸው እንዳይርቁ ትኩረት አድርገን ልንሰራበት ይገባል ሲሉም ገልጸዋል። ዛሬ ላይ እንደምታውቁት ቅድስት ቤተክርስቲያን ብዙና ብዙ እየተባለች ያለበት ሰዓት ነው። እንዲህ አምሮብን እንኳን አደረሰው እየተባባልን እግዚአብሔርን ስናመሰግን በጾሙ በጸሎቱ በቅዱስ ቤተክርስቲያን አገልግሎቱ የሚያኮራ መሆኑን ይህ ማንም ለማንም የሚሰወር አይደለም። ግን በዚያው ልክ ደግሞ ጎደሉን የምንላቸውን ነገር ካላስተካከል ምእመናን ከኛ ከዕለት ወደ ዕለት እየራቁ በእኛ ላይ ያላቸው ፍቅር ሳይሆን ጥላቻ እየነገሰ፣ በእኛ ላይ ያላቸው እምነት ሳይሆን ጥርጣሬ ከዕለት ወደ ዕለት እየጨመረ እየሄደ መሆኑን አምነን ዛሬ ላይ ቤተ ክርስቲያኒቱን በአንድ ልብ በአንድ ድምፅ ከላይ እስከታች በመናበብ በመናገር ብቻ ሳይሆን በመስራት ራሳችንን ለቅድስት ቤተ ክርስቲያን ልንሰጥ ይገባናል የሚል እምነት አለኝ። ብዙ ነገሮቻችን እየተወሰዱ ነው። አላስፈላጊ እርሾ የምንለው ለቅድስት ቤተ ክርስቲያን ብቻ የሚሆኑ የእኛ የሆኑትን የነሱ ያልሆኑ የነሱ ለማድረግ ደፋ ቀና እያሉ ብዙና ብዙ ነገር ሲያደርጉ እየተመለከትን ስለሆነ እነሆ ዛሬም ወደ ነፍሳችን እንመለስና ክርስቶስ ከሙታን ተለይቶ ተነስቶ ሞትን በሞቱ ድል አድርጎ ሞትን ረግጦ በመቃብር ላሉት የዘላለም እረፍት እና ሕይወት እንደሰጣቸው ሁሉ ዛሬም ቅድስት ቤተ ክርስቲያን ዘላለማዊ እረፍት አግኝታ በእናት በቅድስት ቤተ ክርስቲያን ልጆቿ መንፈሳዊ ኩራት ኮርተው እንዲኖሩ ተግተን እንድንሰራ የቅዱስነታቸው ጸሎት ያስፈልገናል። ምንጊዜም ጸሎታቸው እየረዳን ነው። በመጨረሻም ብፁዕነታቸው ለመላው ኦርቶዶክሳውያን እንኳን አደረሳችሁ በማለት መልካም ምኞታቸውን ገልጸዋል። የሰንበት ትምህርት ቤት መንፈሳውያን ወጣቶች በአጠቃላይ በዚህ የቅዱስነታቸው እንኳን አደረሰው በዓል የተገኛችሁ በሙሉ ከሁሉ አስቀድሞ በሰላም በረድኤት ጠብቆ እኛ ከማናውቀው እሱ ከሚያውቀውም ልዩ ልዩ ፈተና ሰውሮ ሱባኤያችንን አስፈጽሞ ለብርሃነ ትንሣኤው ስላደረሰን አምላካችን ክብርና ምስጋና ለእርሱ ይሁን እላለሁ። የቅዱሳት ገድላት መጽሐፍ ለጸሎትና ለአርአያነት ጠቀሜታቸው ከፍ ያለ ነው ሲሉ መምህራነ ቤተ ክርስቲያን ገለጹ።
ሌኒ ክፍሌ በጉዳዩ ላይ ተጨማሪ ዘገባ አላት። ቅድስት ቤተ ክርስቲያን በቅድስና መጠራቸው ዜና ይወጣቸውን በገድላት ላይ አስፍራ ባሪያነት የመዘከራቸው ቅዱሳት መኖራቸው እሙን ነው። ይህንንም አስመልክቶ ሊቀሊቃውን ስሙር አላምረው አናግረናቸዋል። ለመሆኑ ገድላት ስንል ራሱ ምን ማለታችን ነው? ገድላት ማለት ተጋደለ ከሚለው ግዕዝ ቃል የሚወጣ ነው እና ተጋድሎን የቅዱሱን ወይም የቅድስቲቷን ዜና ህይወት እና ደግሞ ከልደት እስከ ሞት ድረስ ያለውን ታሪክ የሚይዝ ክፍል ነው። በተለይ ደግሞ መንፈሳዊውን ህይወት በተመለከተ ተጋድሎ ከብዙ አይነት ነገር ሊሆን ይችላል። ለምሳሌ ካላውያን ነገስታት፣ ካላውያን መኳንንት፣ እንዲሁም ደግሞ ከአጋንንት ከፈቃደ ስጋ ወይም ደግሞ በቤተክርስቲያን አነጋገር ፍትወታት እኩያት የሚባሉ አሉ። ፍትወታት እኩያት ማለት የኃጢአት ምኞት ማለት ነው። ከጥንት ከአባቶቻችን ጀምሮ ለጸሎትና ለአርያነት የሚውሉት እነዚህ የገድላት ጽሁፎች ለመሆኑ መቼ መጻፍ ጀመሩ ስንል ሊቀ ሊቃውንትን ጠየቅን። እንግዲህ ይሄ ራሱን ችሎ ጥናት የሚፈልግ ነገር ነው። ነገር ግን አጥኞች በከፊል የጻፉትን ለማስታወስ ያህል ገድላት የመጀመሪያው የገድል ጽህፈት ተብሎ በመጽሐፍ ቅዱስ የሚታወቀው የሐዋርያት ስራ ነው። የሐዋርያት ስራን ቅዱስ ሉቃስ ጻፈው። እሱ ብዙ ተጋድሎ ያለበት ነው። ከይዘታቸው አንጻር በዘመን ሲታይ ገድላት በብዙ መልኩ ጥሩዎች ናቸው። ጠቀሜታቸው በመጽሐፍ ደረጃ ጸሎት ናቸው። ሁለተኛም ደግሞ አርአያ ናቸው። ቅዱስ ጳውሎስ እንደነገረን የእምነት ፍሬያቸውን እየተመለከታችሁ በእምነት ምሰሏቸው አለ። የእሱ ገድል ካልተጻፈ እኔ አሁን የአቡነ ተክለ ሃይማኖት ገድል፣ የአቡነ ገብረ መንፈስ ቅዱስ፣ የአቡነ ዜና ማርቆስ ገድል ካልተጻፈልኝ መጽሐፍ ቅዱስ ላይ ማቴዎስ ማርቆስ ብያ ላይ፣ ስለዚህ የእምነት ፍሬውን የት ልመለከተው ይችላሉ? በጠቅላይ ቤተ ክህነት በተቋቋመው የልማት አብይ ኮሚቴ አማካይነት እድሳት እየተደረገባቸው የሚገኙ ህንፃዎች አፈጻጸም አበረታች መሆኑ ተገለጸ። በጠቅላይ ቤተ ክህነት የተቋቋመው የቤተ ክርስቲያናችን ይዞታዎችን እና ህንፃዎችን የመከታተል የመልሶ ልማት ማከናወንና የህንፃዎች እድሳትን በማካሄድ የአዲስ አበባ ከተማ አስተዳደር የሚያከናውነውን የኮሪደር ልማት ተከትሎ ወቅቱን የጠበቀ ተግባራዊ እንቅስቃሴ በማድረግ ላይ የሚገኘው የጠቅላይ ቤተ ክህነት የልማት አብይ ኮሚቴ በተቋም ደረጃ እየተከናወኑ የሚገኙ የቤተ ክርስቲያናችን ህንፃዎች እድሳት ስራ አፈጻጸምን ተዛውሮ ተመልክቷል። እድሳት እየተደረገባቸው የሚገኙ የቤተ ክርስቲያናችን ህንፃዎች የእድሳት ስራ አፈጻጸም አበረታች መሆኑ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በተገኙበት በተደረገ የመስክ ጉብኝት ወቅት ተገልጿል። አብይ ኮሚቴውም በኮሪደር ልማቱ እንዲታደሱ የታዘዙ በተለይም እድሳት እንዲደረግባቸው የተደረጉ ህንፃዎች በሚገኙባቸው ልማት ህንፃ፣ ሸረጋ ህንፃ፣ ዘውዲቱ ህንፃ፣ ደብረ ጽጌ ህንፃ እንዲሁም በቀጣይ ጊዜ ይደረግባቸዋል ተብሎ በሚታሰቡት በሐረር ህንፃ፣ በመንበረ መንግስት ህንፃ፣ በቤተ ዮርዳኖስና በመንታ ህንፃ ጭምር ጉብኝት አድርጓል። በጉብኝቱም የከተማ አስተዳደሩ ያስቀመጠውን ስታንዳርድና የጊዜ ገደብ ማዕከል ባደረገ መልኩ የእድሳት ስራው መከናወኑና አብይ ኮሚቴው የተጣለበትን ኃላፊነት በሚገባ እየተወጣ እንደሚገኝ ተገልጿል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝብ ግንኙነት መምሪያ ዘግቧል። ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። መልካም በዓል።